ዛሬ ለግማሽ ቀን በሞቃዲሾ ያደረግነው ቆይታ ከሶማሌው ፕሬዝዳንት ከሶማሌው ጠቅላይ ሚኒስትር ከአፈጉባኤው እና ከአጠቃላይ ካቢኔው ጋር እጅግ በጣም ተስፋ ሰጪ የሆነ የሁለትዮሽ ግንኙነትና ውይይት አድርገናል። የውይይቱ ዋና ዓላማ እስከመቼ ነው የጦርነት ታሪክ ይዘከር እንትናንትና እንገደለያል በሱ ተረት ተረት ጄኔሬሽን ወደፊት እንዳይራመድ የምናረጋው አይበቃንም ወይ ለቅሶ ኮሎኔል መንግስቱ እና ዚያድ ባሬ እንዲና እንዲያደረጉ ይያል ይሄን ሁለት ወንድማማች ህዝብ እየለያየን ከምንኖር ህዝቡን ምናገናኝበት ምናቀራረብበት ወደ ኡነተኛ ኢንተግሬሽን ወደ አንድነት ምናመጣበት መንገድ መፍጠር አይቻልም ወይ በሚል ነው ዋናው ንግግር ያደረግነው። የተስማማነው በንግግራችን በውይይታችን ውስጥ እጅግ ተስፋ ሰጪ ነገር ነው። ለጊዜው በቅርቡ ሙሉ በሙሉ ኢኮኖሚክ ኢንተግሬሽን እንድናካሂድ ከረጅም ጊዜ አንጻር ህዝቡን እያዋሃድን ወደ ሙሉ አንድ ሀገርነት እንድንቀየር ፖርት እያከራዩ መኖር ወይም ደግሞ ከዚህ ቡና እየላኩ መኖር ብቻ ሳይሆን በቀጠናው ያለውን የተበጣጠሰ ሀብት የተበጣጠሰ የሰው ሀብት በመደመር በርካታ ፖርት ያለው በርካታ የተፈጥሮ ሀብት ያለው ከፍተኛ የህዝብ ዛት ያለው ትልቅ ገበያ የሆነ ቀጠና መፍጠር ነው። በአፍሪካ ቀንድ ያሉ ሀገራት አንድ ጠንካራ የተባበረ ሀገር መሆን ከቻሉ እንደ ዱባይ ወይም እንደ አሜሪካ ወይም እንደ ዩሮፕ መሆን ከቻሉ ትናንሽ ነገር እያከራየን ከመኖር ወጥተን ወደ ትልቅ የተሟላ ጥቅም ያስገባናል፣ በዓለም ላይም የመደራደር አቅማችን ያሳድጋል የሚል ውይይት ነው የተወያየነው። ምን ማለት ነው? ሶማሊያ በጣም ከፍተኛ ጠቀሜታ ያለው ጂኦግራፊካል ቦታ ያዘች ሀገር ናት። ነገር ግን ያ ሁሉ ሶማሌን ከቦ ያለው ውሃ በቀን አንድ መርከብ የማይታይበት ሆኖ ይታያል። ያ ውሃ በቀን አንድ መርከብ የማይታይበት ውሃው ደግሞ የማይጠጣ ለእርሻ የሚሆን ቦታ ደግሞ ውሃ የያዘበት ሀገር፣ እኛ ደግሞ ፖርት የለንም እያልን የምንቸገርበት ሀገር መሆኑ ከረጅም ጊዜ አንጻር ጎጂ ሆኗል፣ እየጎዳን ያለው ያ በተፈጥሮ ያገኘነውን ውሃ እንደ ፖርት ብንጠቀምበት ለብዙ ቀጠናዎች የቀረበ ስለሆነ ብዙ ሀብት እናወጣበታለን። እኛም በመካከላችን በምናደርገው ግብይት በራሱ ከፍተኛ የሆነ የሀብት ልውውጥ ማድረግ ይቻላል። ሶማሌን፣ ኬንያን፣ ጅቡቲን፣ ኤርትራን ጨምሮ የአሜሪካን ህዝብ ግማሽ በላይ የሆነ ፖፑሌሽን ነው። በጣም ትልቅ ፖፑሌሽን ነው። ጠቅላላ ምስራቅ አፍሪካ የሚቀናጅ ኢንትግሬት የሚያደርግ ከሆነ የአሜሪካ ማርኬት ማምጣት ይቻላል። እዚህ ትልቅ አገር እንሆናለን። በትልቅ አገርነት ልክ እንደራደራለን፣ በዛው ልክ እናሸንፋለን፣ በዛው ልክ እንጠቀማለን ማለት ነው። አሁን ሁለት ችግር ነው ያለው። በተማረና በማያነብ ሰው እና ባልተማረ ሰው መካከል ልዩነት የለም። ይሄኛው ተምሯል፣ ነገር ግን አያነብም፣ አይጠቀምበትም። ሌላኛው ደግሞ አልተማረም። መማር ጥቅሙ ማንበብ ነው። ሁለቱም የማያነብ ከሆነ ልዩነት የለውም። እኛ ወደብ የለንም ላንድ ሎክድ ነን እንላለን። በዚያ ሳይድ ደግሞ ወደብ ያላቸው ግን በቀን አንድ መርከብ የማያስተናግዱ ሀገሮች አሉ። ሁለታችንም ድሃዎች፣ ሁለታችንም ለማኞች ነን። ያ ወደብ ያ ውሃ ለወደብ የምንጠቀምበት ከሆነ በቀላሉ ሀብት ንግድ የምናሳልጥበት የምንቀያየርበት ይሆንና ኢኮኖሚ ያሳድጋል። እኛም የወደብ ጉዳይ አናነሳም። በአካባቢ ባለው ማርኬት ብቻ ሶማሌ ወደ 12 ሚሊዮን ህዝብ ይጠጋል። እዚህ 100 ሚሊዮን የሚጠጋ ህዝብ አለ። ሌሎቹን ስንጨምር በጣም ከፍተኛ ቁጥር የሆነ የህዝብ ዛት ይኖራል። ይሄ ትልቅ ማርኬት ነው፣ ትልቅ ገበያ ነው። ወደዚህ እንደግ እያለ ነው። እዚህ ውስጥ እንግዲህ ያለው መልእክት ሀገራት ምስራቅ አፍሪካ ወደ አንድነት እንሂድ በሚሉበት ሰዓት፣ አፍሪካ ወደ አንድነት እንሂድ በሚሉበት ሰዓት እዚህ ደግሞ ኢትዮጵያ ውስጥ አንደኛው ብሔር ሌላኛው ወንድሙን እየገፋ አንደኛው ብሔር ሌላኛው ወንድሙን እያቆሰለ እየገደለ ወደ ኋላ የምንመለስበት በጣም የተቃረኑ ሀሳቦች አሉ።
ካሁን በኋላ ለኢትዮጵያ፣ ለምስራቅ አፍሪካ፣ ለአፍሪካ የሚበጀው መደመር ነው፣ መስፋት ነው፣ ማደግ ነው። እያነሱ እየወረዱ መሄድ ለማንም አይበጅም። በዚህ የተነሳ አዲሱን እሳቤ የሚወስድ ለአዲሱ እሳቤ የሚሰራ ያም ደግሞ ጉዳት የማያመጣ በእውቀት በጥናት በምርምር ላይ የተመሰረተ እንዲሆን ጊዜ ወስዶ መስራት ስለሚያስፈልግ የኢትዮጵያ ሕዝብ ራሱን ማዘጋጀት ያለበት ይህ ትልቅ ሕዝብ ይህ ትልቅ ገበያ የጎደለውን ነገር እየሞላ ከሄደ በዓለም ላይ ግዙፍ ኢኮኖሚ ታላቅ ሀገር መገንባት የሚያስችል ብቃት አለ። እኛ እንጀምረዋለን፣ ልጆቻችን ይጨርሱታል። የምንጀምረው የማይፈርሰውን ነው። የምንጀምረው የሚበቅለውን ነው። የምንጀምረው የሚያድገውን ነው። የምንጀምረው ጦርነት አይደለም። ቁስል እያወሳን የምንኖርበት፣ መከራ እያወሳን የምንኖርበት፣ መገዳደል እያወሳን የምንኖርበት ሳይሆን የጀመርነው የልማት መንገድ የጀመርነው የሰላም መንገድ በሚያስገኘው ውጤት እለት እለት በሚያስገኘው ጠቀሜታ ልጆቻችን ይበልጥ እያሰፉ እያጎሉት የሚሄዱት ስለሚሆን ይህንን ሀሳብ አጠናክሮ መሄድ ለእኛ ለኢትዮጵያውያን ከምንም በላይ አስፈላጊ መሆኑን መተባበር፣ ማሰብ፣ መዘጋጀት እንዳለብን ላሳስብ እፈልጋለሁ። በዚሁ አጋጣሚ ትናንትና በደቡብ ብሔር ብሔረሰቦችና ሕዝቦች አካባቢ ያጋጠመውን ችግር አስመልክቶ የሰላም ጥሪ አቅርቤ ነበር። አሁን የምስጋና ሀሳብ ለሲዳማ ሕዝብ፣ ለጉራጌ ሕዝብ፣ ለወላይታ ሶዶ ሕዝብ በአጠቃላይ ለደቡብ ብሔሮች እና ብሔረሰቦች ህዝቦች ምስጋና ላቀርብ እፈልጋለሁ። ትናንት የቀረበላቸውን የሰላም ጥሪ ተቀብለው ዛሬ በመላው ደቡብ በሰላም ውለዋል። ይሄ ሰላም እንደሚቀጥል ሙሉ እምነት አለኝ። ከሚቀጥሉት 2 ቀናት ውስጥ በዛ አካባቢ ሰፊ ውይይት እናደርጋለን። ያ ውይይት እስኪጀመር ከ2 ቀን በኋላ በምናደርገው ውይይት እስከሚደረግ ድረስ ምንም አይነት ግጭት፣ ምንም አይነት ጠባሳ፣ ምንም አይነት ጠብ በመካከላቸው እንደማይኖር ሙሉ ተስፋ አለኝ። ትላንት ስላደመጡኝ እናም ለሰላም ተባባሪ ስለሆኑ ከፍተኛ ምስጋና እያቀረብኩ መተን እስከምንወያይ ይህ የሰላም ሀሳብ የዘለቀ የረዘመ ያደገ እንዲሆን ህዝቡ አሁንም ትብብሩን አጠናክሮ እንዲቀጥል በታላቅ ትህትና ለመጠየቅ እፈልጋለሁ። ለእኛ ለኢትዮጵያውያን የሚያዋጣን መደመር ብቻ ነው። ለእኛ ለኢትዮጵያውያን የሚያዋጣንና ዘላቂ ጥቅም የሚያስገኝልን መተጋገዝ ብቻ ነው። መፈቃቀር ብቻ ነው። በይቅርታ ልብ አብሮ መኖር ብቻ ነው። ለፖለቲካ ነጋዴዎች በሚያመች መልኩ እርስ በርስ የምናደርገው ግጭት እኛን የሚያዳማ የፖለቲካ ነጋዴዎች እንዲያተርፉ የሚያስችል እንጂ ለኢትዮጵያውያን የሚጠቅም ስላልሆነ ህዝባችን በታላቅ ትኩረት ይህን ነገር መከታተልና ማንኛውም ነገር በውይይት በምክክር ብቻ የምንፈታበትን አግባብ እንዲከተል ያም አዋጭና ዘላቂ እንደሆነ በዚሁ አጋጣሚ ለማሳሰብና ለማመስገን እፈልጋለሁ። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ዛሬም እንደትናንትናው ከመንግስታችሁ ጎን በመሆን በውይይት ላሳያችሁት የሰላም ምላሽ ከፍተኛ ደስታ የተሰማኝና አክብሮቴን መግለጽ የምፈልግ መሆኑን ላረጋግጥ እፈልጋለሁ። እንግዲህ ቀደም ሲል እንዳያችሁት ትናንት ከአቡዳቢው አልጋ ወራሽ መሐመድ ቢን ዛይድ ጋር በጣም ጠቃሚ የሚባል ጊዜ አሳልፈናል። የእሳቸው ቀሪው ቲም ዛሬ በርካታ የልማት ቦታዎች አይቷል። ትላልቅ ሆቴሎች፣ ሞሎች እና ትልቅ ሆስፒታል በአፍሪካ ትልቅ የሚባል ሆስፒታል ለመገንባት ወስነው ቦታ ሲያዩ ውለው አሁን የዛን ፕሮግረስ የዛን እድገት በጋራ እያየን እንገኛለን። ህዝባችን ተባብሮ ከጎናችን ከቆመ አዳዲስ ኢንቨስትመንት አዳዲስ ካፒታል ወደ ሀገር ካስገባን አሁን እያጋጠመን ያለውን የስራ አጥነት ችግር አሁን እያጋጠመን ያለውን የውጭ ምንዛሬ እጥረት በከፍተኛ ደረጃ የሚቀርፍ ለከተማችን ውበት፣ ለሀገራችን ሀብት፣ ለወጣቶቻችን ስራ የሚያስገኝ በመሆኑ በከፍተኛ ትብብር መንፈስ ይህንን አጠናክረን እንድንቀጥል ከአደራ ጭምር ላሳስብ እፈልጋለሁ። አመሰግናለሁ። ዛሬ ለግማሽ ቀን በሞቃዲሾ ያደረግነው ቆይታ ከሶማሌው ፕሬዝዳንት፣ ከሶማሌው ጠቅላይ ሚኒስትር፣ ከአፈጉባኤው እና ከአጠቃላይ ካቢኔው ጋር እጅግ በጣም ተስፋ ሰጪ የሆነ የሁለትዮሽ ግንኙነትና ውይይት አድርገናል። የውይይቱ ዋና ዓላማ እስከ መቼ ነው
የጦርነት ታሪክ እየዘከር እንትናንትና እንገደለያል በሱ ተረተረት ጄኔሬሽን ወደፊት እንዳይራመድ የምናረከው አይበቃንም ወይ ለቅሶ? ኮሎኔል መንግስቱ እናዚ አርባሪ እንዲና እንዲያደረጉ ይያል ይሄን ሁለት ወንድማማች ህዝብ እየለያየን ከመንኖር ህዝቡን ምናገናኝበት ምናቀራርብበት ወደ ኡነተኛ ኢንተግሬሽን ነው ወደ አንድነት ምናመጣበት መንገድ መፍጠር አይቻልም ወይ በሚል ነው ዋናው ንግግር ያደረግነው። የተስማማነው በንግግራችን በውይይታችን ውስጥ እጅግ ተስፋ ሰጪ ነገር ነው። ለጊዜው በቅርቡ ሙሉ በሙሉ ኢኮኖሚክ ኢንተግሬሽን እንድናካሂድ ከረጅም ጊዜ አንጻር ህዝቡን ያዋሃደን ወደ ሙሉ አንድ ሀገርነት እንድንቀየር ፖርት ያከራዩ መኖር ወይም ደግሞ ከዚህ ቡና እየላኩ መኖር ብቻ ሳይሆን በቀጠናው ያለውን የተበጣጠሰ ሀብት የተበጣጠሰ የሰው ሀብት በመደመር በርካታ ፖርት ያለው በርካታ የተፈጥሮ ሀብት ያለው ከፍተኛ የህዝብ ዛት ያለው ትልቅ ገበያ የሆነ ቀጠና መፍጠር ነው።